ጤና ይስጥልን ከንቁ ሚዲያ የሰዓቱን ዜና ይዤላችሁ ቀርብ ያለሁ ከዜናዎቹ ጋር ዲያቆን ኢሳያስ አድማሱ ነኝ ብፁ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ በቦረና በድርቅ ለተጎዱ ወገኖች ድጋፍ እንዲደረግ ጥሪ ያቀረቡ ሰብለ በቀለት ታቀርበዋለች። የአዲስ አበባ ሀገረ ስብከት ሊቀጳጳስ ብፁዕ አቡነ ሄኖክ በቦረና በድርቅ ለተጎዱ ወገኖች ድጋፍ እንዲደረግ ጥሪ አቅርበዋል ብፁዕነታቸው በማህበራዊ የትስስር ገጻቸው ባስተላለፉት መልእክት በቦረና ና በአካባቢው በተከሰተው ድርቅ በርካታ ኢትዮጵያውያን በችግር ውስጥ እንደሚገኙ ከአካባቢው የተገኙ መረጃዎች ያመለክታሉ ያሉ ሲሆን የተከሰተው ድርቅ ወደ ረሀብ ተለውጦ ከዚህ በላይ በብዙ ሺህ የሚቆጠሩ ሰዎች ህይወት እንዲያልፍ መላው ኢትዮጵያን ድጋፋቸውን ሊያደርጉ ይገባል ሲሉ ተናግረዋል መንግስትም በአካባቢው ላሉ ወገኖች የሚያደርገውን ድጋፍ በማጠናከር የተቀናጀ የነፍስ አድን ተግባርን በማከናወን ሊደግፋቸው ይገባልም ሲሉ አክለዋል በስተመጨረሻ መላው ኢትዮጵያን በአካባቢው ለተከሰተው ድርቅ ትኩረት በመስጠት የወገኖቻችንን ህይወት ለመታደግ ከጸሎት ጎን ለጎን የተቻላቸውን ድጋፍ እንዲያደርጉ አባታዊ ጥሪያቸውን አስተላልፈዋል ብፁ አቡነ መልከ ጼዴቅ የጉራጊ ሀገረ ስብከት ጳጳስ በወልቂጤ ከተማ የተፈጠረው ችግር እንዲፈታ ከፍተኛ አስተዋጽኦ ማድረጋቸው ተገለጸ መምር ሞገሱን ያለው ዝርዝር አለው ብፁ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከ ሊቀ ጳጳስና የቅዱ ዜና ማርቆስ መንፈሳዊ ኮሌጅ የበላይ ኃላፊ በወልቂጤ ከተማ በተፈጠረው ችግር ዙሪያ መፍትሄ ለመስጠት ከጉራጌ ዞን የሃይማኖት ተቋማት ጉባኤ አባላት ጋር ውይይት አድርገዋል የካቲት 8 ቀን 2015 ዓ ም የወልቂጤ ከተማ የውሃ አቅርቦት ባለመስተካከሉ ብሎም በመቋረጡ ምክንያት ሰላማዊ ሰልፍ በወጡ የከተማው ነዋሪዎች ላይ የህይወትና የአካል ጉዳት የደረሰ መሆኑ ይታወሳል ከዚህም ጋር ተያይዞ በከተማው የየዘርፉ የሥራ እንቅስቃሴ ሁሉ ታግዶ አገልግሎት መስጫ ተቋማትን ተዘግተው ለሰባት ቀናት በመቆየታቸው የከተማው ነዋሪ ሁሉ ከባድ ጉዳት ያስተናገደ ሲሆን በተለይ በዝቅተኛ የኑሮ ደረጃ የሚገኙና የቀን ስራ ሰርተው የሚተዳደሩ የማህበረሰብ አካላት እጅግ የከበደ የረሃብ ሳምንት ማሳለፋቸው ተገልጿል የአደገኛ ክስተት ተጨማሪ ጉዳት ከማድረሱ በፊት መፍትሄ ያገኝ ዘንድ በጉራጌ ዞን የሚገኙ የሃይማኖት አባቶች የካቲት 14 ቀን 2015 ዓ ም ጠዋት ስብሰባ ያደረጉ ሲሆን ብፁዕነታቸው የጉራጌ ሀገረ ስብከት የሥራ ኃላፊዎች በማስከተል የመሪነቱን ሀላፊነት ተወጥተዋልም ነው የተባለው የሃይማኖት ተቋማት ጉባኤ አባላት ከዞኑና ከከተማው የተውጣጡ ከፍተኛ የመንግሥት ባለሥልጣናት ጋር ተገናኝተው የጋራ ጉዳያቸው በሆነ የከተማው ማኅበረሰብ ሰላም ዙሪያ ወደ መግባባት የተደረሰበት ጠንካራ ውይይት አድርገዋል በውይይቱ ላይ የጉባኤው አባላት በዞኑ ማኅበረሰብ ላይ እየደረሰ ያለውን ዘርፈበሱ ችግር በማንሳት የከተማውን ሰላምና ጸጥታ ወደ ቀድሞ መረጋጋት እንዲመለስ ማድረግ የመንግስት ኃላፊነት ብቻ ሳይሆን የሃይማኖት ተቋማት ከፍተኛና ጉልህ አስተዋጽኦ እንዳላቸውና የሃይማኖት ተቋማቱ ከመንግስት ጋር ከሚሰራባቸው የጋራ ጉዳዮች መካከል ዋነኛው ሰላምን የማስጠበቅ ጉዳይ እንደሆነ አጽንኦት የሰጡበት መሆኑም ተገልጿል በተፈጠረው ክስተት ምክንያት የከተማውን ሰላም ለማረጋጋት ሲባል በቂ ባልሆነ ምክንያት በስተት የታሰሩ ሰዎች እንዲፈቱ ተመሳሳይ ስተትም እንዳይፈጸም ሞትና የአካል ጉድለትም ምክንያት የሆነው የውሃ ችግር የዞኖና የከተማው መንግስት ጊዜያዊና ዘላቂ መፍትሄ እንዲሰጡት በከተማው የውሃ አገልግሎት በግልጽ እየታየ ያለውን ብልሹ አሰራር በአፋጣኝ እንዲታረም እንዲደረግ ለመንግስት መልእክት ተላልፏል በዚህም መሰረት በነበረው ውይይት የከተማው እንቅስቃሴ ወደ ቀድሞ መደበኛ ሁኔታ ተመልሶ የመንግስት መስሪያ ቤቶችና የግል አገልግሎት ሰጭ ተቋማት ሁሉ አገልግሎት ጀምረው የወልቂጥ ከተማ ነዋሪዎች ያለምንም ስጋት ወደ መደበኛ ስራቸው መሰማራታቸው ተጠቅሷል በመጨረሻም ብፁ አቡነ መልከ በማጠቃለያ መልእክታቸው መንግስት ማህበረሰብን ችግር ግምት ውስጥ በማስገባት ችግሮችን የመፍታት ዝግጅነትና መንግስታዊ ርህራሄ ማሳየት ይጠበቅበታል ህዝብም የሚያስተዳድረውን መንግስት በማክበር ጉዳዩን በተገቢ መንገድ በማቅረብ የተረጋጋ ኑሮ መኖር ይገባል የኢትዮጵያ ባህልና ተራማጅ ሴቶቻችን እንዲዳብሩ የሃይማኖት አባቶችና የሀገር ሽማግሌዎች ሊከበሩና ሊደመጡ ይገባል ብለዋል አክለውም በዚህ ወቅት ህዝቡን የጎዱ ችግሮች ሁሉ እንዲፈቱ በተለይም የወልቂጤ ከተማ የውሃ ችግር እንዲቀረፍ መንግስት የከተማውን የውሃ አቅርቦት ለማሻሻል የሚሰራውን ልማታዊ ሥራ ቶሎ በማጠናቀቅ የመሰራች ማለት አለበት ህዝቡም ተረጋግቶ በሚቻለው ሁሉ ልማትን እንዲያስተባብርና ለሀገር ሰላም የሚጠበቅበትን ሁሉ እንዲያደርግ በአጽንኦት አሳስበዋል ሲል የጉራጌ ሀገረ ስብከት ሚዲያ የፌስቡክ ገጽ አስነብቧል። የቅድስት ኪዳነ ምረት አመታዊ የንግስ በዓል በልዩ ልዩ ቦታዎች በድምቀት የተከበረ ሲሆን ንቁ ሚዲያ በሰሚት ሆተ ምስራቅ ቅድስት ኪዳነ ምረት ቤተክርስቲያን ተገኝቶ በዓሉን ተከታትሎታል ሜሮን ተፈራ ታቀርበዋለች የቅድስ ኪዳነ ምረት አመታዊ የንግስ በዓል በልዩ ልዩ ቦታዎች በድምቀት የተከበረ ሲሆን በዕለቱ ሚዲያችን ንቁ ሚዲያ በሰሚት ቅድስ ኪዳነ ምህረት በመገኘት በአሉም በቀጥታ ስርጭት ሲያስተላልፍ ብሏል የካቲት 16 በዚች ዕለት አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብር ትመቤታችን ከተወደደ ልጇ የማይታበየውን የምህረት ቃል ኪዳንን የተቀበለችበት እለት ነው በዚች ዕለትም በመላው ኢትዮጵያ የመቤታችን ጽላት ባለበት ታቦተ ህጉ ህዝቡን የሚባርክበት ዕለት ነው እንዲሁም በሌሎች አድባራት ደግሞ በአሉ የመቤታ ችንን ተአምር በማሰብ በቅዳሴ ና በልዩ ልዩ መንፈሳዊ ክንዋኔዎች ይከበራል ምእመናንም ይህን ቃል ኪዳን በማሰብ ለመቤታችን ለቅድስ ድንግል ማርያም የስሟ መጠሪያ ይሆን ዘንድ በየቦታው ዝክር ያደርጋሉ በዚህም ስምሽን የጠራ መታሰቢያሽን ያደረገ እስከ ዘላለሙ እምርልሻለው ያለውን ቃል ኪዳን ሲያስታውሱም ይውላሉ በአዲስ አበባ ሀገረ ስብከ በምትገኘው ሰሚት ቅድስ ኪዳነ ምህረት ቤተ ክርስቲያን በአሉ በድምቀት ተከብሮ የዋለ ሲሆን በበአሉ ላይም የገዳማትና አድባራት አስተዳዳሪዎች ሊቃውንተ ቤተ ክርስቲያን ሰባኪያነ ወንጌልና በርካታ ምእመናን ተገኝተዋል ንቁ ሚዲያም በቦታው ተገኝቶ የበአሉን ሁኔታ ለመላው አለም በቀጥታ ስርጭት ሲያስተላልፍ መዋሉም ይታወሳል የዝዋይ ስራ አመራር መንፈሳዊ ኮሌጅ የኦሮምኛ ቋንቋ ተናጋሪ አገልጋዮችን ለማፍራት ትኩረት ሰጥቶ እየሰራ እንደሚገኝ ተገለጸ ተጨማሪ በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ከሚገኙ አምስት መንፈሳዊ ኮሌጆች አንዱ የሆነው የዝዋይ ሀመር ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ በ1959 ዓ ምት ወቅዱስ አቡነ ቴዎፍሎስ አማካኝነት ተመስርቶ በ196አ ም ማስተማር መጀመሩ ይነገራል በ1966 የመንግስት ለውጥ ተከትሎ ተዘግቶ የቆየ ቢሆንም በ1971 አቡነ አቡነጎርጎሪዎስ ካለ አማካኝነት ዳግም ተከፍቶ አገልግሎት መስጠት ጀምሯል ቤተ መቅደስ ገብቶ የሚቀድስ ቅኔ ማሀሌት ገብቶ የሚያገለግል አውደ ምረት ወጥቶ የሚሰብክ ቢሮ ገብቶ የሚያስተዳድር አገልጋይን በማፍራት ከ40 አመታት በላይ በማስተማር አገልግሎት ላይ ያለና በተለይም የኦሮምኛ ቋንቋ ተናጋሪ አገልጋዮችን በማፍራት ላይ የሚገኝ መንፈሳዊ ኮሌጅ ነው በመንፈሳዊ ኮሌጅ ውስጥ ካሁን ድረስ በ የሚቆጠሩ የቤተክርስቲያን አገልጋዮችን ያስመረቀ ሲሆን በመላው አለም የሚገኙ የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያንን የሚያገለግሉ ሊቃነ ጳጳሳት ቆሞሳት ሰባኪያን ወንጌል ካህናትና ዲያቆናትንም አፍርቷል በዚህም በአሁኑ ሰዓት በአገልግሎት ላይ የሚገኙ ከ10 በላይ ብፁዓን አቦሊቃን ጳጳሳት እንዲሁም በርካታ መምራን ወንጌል ይጠቀሳሉ። ቅዱስ ሲኖዶስ መንፈሳዊ ኮሌጅ እንዲሆን መወሰኑ በኦሮሚያና በደቡብ ክልል ያለውን የምእመናን ፍልሰት ለመታደግ በማሰብና የዝዋይ ገዳም ካፈራው ፍሬ ተነስቶ እንደሆነ ይነገራል። ለዚህ ማሳያው ኮሌጁ በ2012 ዓ.ም ተመረተ ከተቀበላቸው 26 ተማሪዎች 15ቱ በ2013 ዓ.ም ተመረተ ከተቀበላቸው 21 ተማሪዎች አስሩ በ2014 ዓ.ም ተመረተ ከተቀበላቸው 22 ተማሪዎች አስሩ እንዲሁም በ2015 ዓ.ም ተመረተ ከተቀበላቸው 22 ተማሪዎች 12 ከኦሮሚያ ክልል ቀሪዎቹ ከሌላ አህጉር ስብከት እንደመጡ መረጃዎች ያመለክታሉ። ይህም መረጃ የኦሮሚያ ክልል ተወላጆችን በቋንቋው ማስተማር የሚችሉ የአዲስ ኪዳን ተማሪዎችንና ከፍሬ ምናጥ ውስጥ በቅዱስ ኖሮስ ተወሰኑ የገቡትን ሳይጨምር የሚገኝ የመደበኛ ተማሪዎች መረጃ ነው ይህም ማለት ኮሌጁ ከሚቀበላቸው ተማሪዎች 50% በላይ ከኦሮሚያ ክልል አህጉረ ስብከት የሚመጡና የቋንቋው ተናጋሪዎች መሆናቸውን ማረጋገጫ ነው በዚዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም አሁንም በብፁ አቡነ ጎርጎሪዮስ አማካኝነት ሌላ የትምርት ማዕከል ለመመስረት መሰረት ድንጋይ በመጣል እንቅስቃሴ በማድረግ ላይ የሚገኝ ሲሆን በዝዋይ ሀመረ ብርሃን ቅዱስ ገብርኤል ገዳም አሁንም በብፁ አቡነ ጎርጎሪዎስ አማካኝነት ሌላ የትምህርት ማዕከል ለመመስረት መሰረት ድንጋይ በመጣል እንቅስቃሴ በማድረግ ላይ የሚገኝ ሲሆን ከዚህም ባለፈ በአካባቢ የሚገኙ ወላጆቻቸውን ያጡ ህጻናትን ሃይማኖት ሳይለዩ እንደሚያሳድጉም ተገልጿል በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን በተፈጠረው የውስጥ ችግር ምክንያት የታሰረው ፓስተር ቢንያም ተስፋዬ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን 33 ጠበቃ ቁማ እየተከራከረችለት የነበረ ሲሆን በዛሬው ዕለትም ፍርድ ቤቱ በአምስት ሽብር ዋስ እንዲፈታ መወሰኑ ተገለጸ ሰብለ ከዚህ ቀደም በነበረው በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ወቅታዊ ጉዳይ ላይ ና በቅዱስ ቤተክርስቲያን የችግር የፈተና ሰአት ላይ ከእምነቷ ውጭ ሆነው ሲከራከሩ ስለ ማንነቷ ሲናገሩ ስለ ደረሰባት በደል ሲሞግቱ ከነበሩት ግለሰቦች መካከል ፓስተር ቢንያም ተስፋዬ አንዱ እንደሆነ የሚታወቅ ነው መምህር ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንድነት ሀገርነትና ቀጥተኝነት በሰፊው ሲናገርና በተለያዩ ሚዲያዎች ላይ የተለያዩ ሀሳቦችን ሲያጋራ ቆይቷል በዚህም ድርጊቱ ምክንያት ለስር መዳረጉ የቅርብ ጊዜ ታሪክ እንደሆነ ይታወቃል ሆኖም የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ያከበሯትን የምታከብር እምነት ስለ ልጆቿ የምትማልድ መቅደስ እንደመሆኗ መጠን ለፓስተር ቢንያም ተስፋዬ 33 ጠበቆችን በመቅጠር ለፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ስትከራከር የነበረ ሲሆን በዚህም ጥያቄዋ ተቀባይነትን አግኝቶ ፍርድ ቤቱ ፓስተር ቢንያም ተስፋዬን በአምስት ብር ዋስ ለመልቀቅ መወሰኑ ተገልጿል የምስራቅ ሀረርጌ ሀገረ ስብከት ጳጳስ ና የንቁ ሚዲያ የበላይ ጠባቂ ብፁ አቡነ መቃሪዎስ በተገኙበት የቅድስት ኪዳነ ምረት አመታዊ የንግስ በዓል በሀረር ጌቲሰማኒ ቅድስት ኪዳነ ምረት ገዳም በደማቅ ሁኔታ ተከበረ ሜሮን ተፈራ ዝርዝራላት በሀረር መንበረ ጵጵስና ጌቴሴማኒ ቅድስ ኪዳነ ምህረት ገዳም የመቤታችን የቅድስ ኪዳነ ምረት በዓል በደማቅ ሁኔታ ተከብሯል በበአሉ ላይ ብዙ አቡነ መቃሪዎስ የምስራቅ ሀረርጌና የኢትዮ ሶማሌ ጅጅጋ አህጉረ ስብከት ሊቀባባስ መላከገነት ቀሲስ ንጋቱ ደሳለኝ የምስራቅ ሀረርጌ ሀገረ ስብከት ዋና ስራ አስኪያጅ ና የሀገረ ስብከቱ የየክፍል ክፍል ሀላፊዎች የአድባራትና ገዳማት አስተዳዳሪዎች ማህበረ ካህናት የሰንበት ትምህርት ቤት ወጣት መዘምራን ምእመናንና ምእመናት በተገኙበት በአሉ በደማቅ ስርአት ተከብሮ ውሏል በእለቱም ብጹውነታቸው የሀረር ምእመናን በዕለቱም የ የሀረር ምእመናንንና ና የሀረር ወጣቶች ህገ ወጥ ተሿሚ ጳጳሳት ነንባዮች ወደ አካባቢው ገብተው ሁከት ፈጥሩ ና አካባቢው እንዳይረበሽ ቤተ ክርስቲያን ቅጥሯ እንዳይደፈር ቀን ሌሊት ቤተ ክርስቲያን እያደራችሁ ጉዳዮችን ጉዳዮችን በንቃትና በትጋት በትጋት እየተከታተላችሁ ላደረጋችሁ ጥበቃ በቤተ ክርስቲያን ስም ልባዊ ምስጋና አቀርባለሁ በማለት ያላቸውን አክብሮት ገልጸዋል አክለውም በርቱ ጠንክራችሁ ሃይማኖታችሁን ጠብቁ የእግዚአብሔር ሰላም ከሁላችሁ ጋር ይሁን ሀገራችሁን ሃይማኖታችሁን ጠብቁ በማለት መልእክታቸውን አስተላልፈዋል የካቲት 17 ቀን 2015 ዓ ከንቁ ሚዲያ የተዘጋጀላችሁ ዜና ይህን ይመስል ነበር ዜናዎቹን ወደ እናንተ ያደረስኩት እኔ ዲያቆን ኢሳያስ አድማሱ ከመላ የቴክኒክ ክፍል ባለሙያዎች ጋር ነበር ሰላም ቆዩ